ጤና ይስጠልኝ ከድሬት ሺ ወንዙ መላኩ ነኝ በመቀለ ከተማ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የምስል ሀውልት ተመረቀ ሐውልቱ ከመቀለ ከተማ ስድስት ኪሎ ሜትር ርቀት እንዳ ተራራ ላይ የተሰራ ሲሆን ለሐውልቱ በራሳቸው ፍቃድ የተደራጁ ባለሀብቶች አንድ ነጥብ አምስት ሚሊዮን ብር ወጪ አድርገዋል ሐውልቱ አስር ሜትር ቁመትና አስር የጎን ስፋት ያለው ሲሆን ከከተማዋ በሁሉም አቅጣጫዎች እንዲታይ ተደርጎ የተሰራ ነው ሐውልቱን የመረቁት የህወትና ኢህአዴግ የስራ አስፈጻሚ ኮሚቴ አባል አቶ ቴድሮስ አጎስ ሐውልቱ አቶ መለስ አሁን በአገሪቱ ለተፈጠረው ሰላምና ለተገነባው ዲሞክራሲ ያበረከቱትን አስተዋጽኦ ዘውትር ለማስታወስ የሚያስችል ታሪካዊ ስራ ነው ብለዋል የትውልድ መተካካትን የሚያንጸባርቅና ወጣቱ አደራ ተቀብሎ የአገሪቱን ህዳሴ ወር ለማድረግ መነሳትን እንዲፈጥር የሚያደርግ እንደሚሆን ተናግረዋል በሐውልቱ ሥራ ላይ የተሳተፈው ቀራጺ አቶ ሰለሞን ወልደ ገብርኤል ሐውልቱ አቶ መለስ ዜናዊ ወጣቱን ትውልድ ለማብቃትና ተጠቃሚ ለማድረግ የከፈሉትን መስዋዕትነት ለማስታወስ በሚችል መልኩ የተሰራ ነው ሲል ገልጿል ወጣቱ ትውልድ በትጥቅ ትግል ወቅት መስዋዕት የሆኑ የሰማዕታት አደራ ተቀብሎ ተግባራዊ እንዲያደርግ የሐውልቱ መልእክት ከፍተኛ እንደሆነም ተናግረዋል በመቀለ ዩኒቨርሲቲ የቀደምት አካባቢያዊ ቅርጽ ጥበቃ ኢንስቲትዩት ዋና ዜና ዳይሬክተር አቶ ተስፋዬ ግርማይ በበኩላቸው የአቶ መለስ ዜናዊ ሀውልት የቆመበት ስፍራ በጣሊያን ወረራ ወቅት እስር ቤት ሆኖ ያገለግል እንደነበር አስታውሰዋል በእስር ቤቱም በጣሊያን በቀዳማዊ ኃይለስላሴ ና በደርግ አገዛዝ ወቅት ግለሰቦች የሚሰቃዩበትና ግድያ የሚፈጸምበት ስፍራ እንደነበረም ተናግረዋል በእስር ቤቱ ፋንታ የታላቁ መሪ ሀውልትና ዩኒቨርሲቲ መገንባቱም ታሪካዊ ሽግግር ነው ሲሉ ገልጸዋል ሁለት ወራትን የወሰደው የሐውልቱ ስራ ከመቀለ ከተማ በስተምስራቅ ስድስት 6 ኪሎ ሜትር ርቀት ላይ እንደ ኢየሱስ ተብሎ በሚጠራው ተራራ ላይ የተተከለ ነው ሲል የዘገበው easy i know